ሁለተኛ መዝሎ አይበቃኝም ያለች ማለት እሺ አይ ቲክቶክ የሰራን እስቲ ቅድሚያ ሰላምታ ነበር ከሆነ ጥሩ ነው ባለ ጠጪው ጣቢ ሆነ ካሜራም አይደለም መልሰናል ለማንንም እንግዲህ ብዙ ምሳሌ የሚሆን ሰዎች አሉ ሰላም ሰላም እንዴት ናችሁ እኛ በጣም ደህና ነን አሁን ደግሞ አንድ ይዘንላችሁ የመጣን ቪዲዮ ቲክቶክ ላይ የሆነ ቪዲዮ ፖስት አድርገን ነበርና ከስራ ገብቼ ምናምን ድክምክም ብሎ አግሬና አጥባ ምናምን ስስመ ምናምን የፖስት ያደረግነው ቪዲዮ ነበር እና ኮሜንቶቹ በጣም ያስቃሉ አንዳንዶቹ ደስ ይላሉ እና እነሱ እንትን እያደረግን ጀስት እስኪ እንያቸውና ክክክ ካለ አንድ ቢሆን ደስ ይለን ነበር ግን ለቲክቶክ እንዳይሆን እውነት ነው ቢሆን ደስ ይላችኋል ነውም ሲጀመርም ማለት ነው እኛ ለማንኛውም ለቲክቶክ ቪዲዮ አይደለም ሁሌ ቤታችን የምናደርገው ነገር ነው ጀስት ወደፊትኛ እናንተ አብራችሁን ከቀጠላችሁ የምታዩት ነገር ይሆናል ስለኛ ምንም ነገር አይደለም እኔም ለባለቤቴ እንዲህ ነው መሆንለት ያለች ልጅ አለች በጣም ደስ ይላል ፍቅሩን ይጨምራል በርት እውነቴ ነው ቤት ያለውን ነገር ስለምናቅ ግን ለካሜራ ብቻ ነው ወይስ ሁሌም ተደርጎ ያለሽ የተደገመ ጥያቄ ነው እኔስ ብሞት አላጥም ምን እንዳለብኝ ደግሞ ሲተኛ መዝሎ አይበቃኝም ያለች ማለት ይሄኛው ኮሚሽን በጣም ያስቀማኝ ነው እንግዲህ እኔ እንለፈ ይመቻቸል እናመሰግናለን መታደል ነው ጓደኛ ፍቅረኛሞች እንደ አብርሃም እና እንደ ሳሚ እናመሰግናለን በጣም አሁን ከልብ እናመሰግናለን እሺ አይ ማስመሰል ጨዋታ ይላል እውነት ነው እያስመሰል ነው እየሞከረ ነው ኧረ ጎራ አንድ በጌራ የሆነ ነገር እንግዲህ እንደዛ ያለ ነበር እዚህ ደርሳችሁ ታ እየቀለደ ነው ለማንኛውም እሺ ላታውቂበት የሀገራችን ክብር አጠፋሽው አለ እንጃ እንግዲህ ያጠፋነው ነገር ካለ አፉ በሉ ብለናል ረጅምና ጤና ይስጣችሁ እናመሰግናለን አሜን እሺ አይ ቲክቶክ የስራህን ይስጥ ቅድሚያ ሰላምታ ነበር ከሆነ ጥሩ ነው ባላችንም ነው ብዙ ዝሮዝሮ አሁንም እውነት ነው ሰላምታ ነው እሺ እንላለን እናስተካክላለን አቤት ጉራ ቲክቶክ የስራሽን ይስጥሻለ እንግዲህ እሺ ወንዶች ሚስት እንዲስቶ እንዳች ቅላት ላይ ፊት እንትዝ ነገር እስካሁን አላለም እንግዲህ ለወደፊትም አንልም እሺ ኧረ በደብ አላጠሽው ማለት እንግዲህ ኢትስ ናት ሪል ላይፍ ፎር ካሜራ ፐርፐዝ ይላል እንግዲህ አላለም ትላላችሁ አመሰግናለን ኧረ አንተ ክፈኛ ነህ ይላል ምን ትላለሽ ለና አይደለ እሱም እኮ ያጥበኛል ለማንኛውም እናሳያቸዋለን ለካሜራ ብቻም አይደለ ሪፕ ሲንግል ወር ኢዝ ማይ ላቭ ይላል ዞር ዞር በል ካጠገብ ፈጅ ዞር በል እዚህ ጋር በጣም ደስ የሚለው ኮሜንት ጠጪው ጣቢ ሆነ በረከት ነው እስከዛሬ አልጠጣሁትም አልቀነስ ነው ግን ለእናንተ እናንተ ያላችሁት የመሳት ግዴታ ስላለብን እጠጣዋለሁ ባህላችን አይደለም እንቀሳለን አልልህም ይሄ ባህላችን አይደለም እውነት ነው እሺ ለካሜራ ባህን ዘፋ ባህላችን መልሳችሁ ነበር ለካሜራም አይደለም መልሰናል ለማንንም እንግዲህ ብዙ ምሳሌ የሚሆን ሰዎች አሉ እግሩን እንኳን የማይታጠባል እንዴት እንደዛ ሊሆን ይችላል እንደምታጠብ ቪዲዮ ሰርች ፖስት አደርጋለሁ ላንቺ ማን ጭራሽ እግርም ልስም ነካም አላደርግም አለች እዚህ ጋር ደግሞ እንግዲህ እሱ የእሷ አስተያየት ነው ታገኘኝ ኖሮ ትላል እና ለማንኛውም እናመሰግናለን ቪዲዮችን ይመቻችሁ በማይቻችሁ ደግሞ ለግላችሁ ብዙዎች እንዲደርስ እናመሰግናለን ባርቾ ቴንኪ በጣም ብዙ ነው ኮሜንቱ ከትንሹ ኮሜንት